ሰላም ሰላም እንዴት ናችሁ? ጂያኖ ነኝ። ዛሬ እንግዲህ ባለፈው ኢንስታንት ፈንዲንግ ካምፓኒ አዲስ የሆነ ኒውስ አለ። አሪፍ ሁለት አስደሳች ኒውሶች አሉኝ። እነሱን አፕዴት ልስጣችሁ በሚል ነው። ብዙዎቻችሁ ተመችቷችኋል አይ ቲንክ እና ዛሬ ይዤላችሁ የመጣሁት አንደኛው በእኔ ስም ጃኖ 10% ዲስካውንት ተሰጥቶኛል ለተመልካቾቼ እንዲሆን በእኔ ቻናል ላይ በቴሌግራምም ላይ በዩቲዩብም ላይ ያላችሁ ሰዎች ይሄ ኢንስታግራም ላይም 10% ዲስካውንት ኮድ አስቀምጣለሁ። ስለዚህ ይህ 10% ዲስካውንት እንዴት መጠቀም እንዳለባችሁ እና ፕላስ ደግሞ እዚህ ጋር እንደምትመለከቱት የ10 ሚሊየን ቻሌንጅ ጊቫዌ እየሰጡ ነው። 10 ሚሊየን በድምር 10 ሚሊየን የሚያክል አካውንት ጊቫዌ እየሰጡ ይገኛሉ ይህ ካምፓኒ። ስለዚህ ሊንኩ ዲስክሪፕሽን ስር ላይ አለ። በዛ ሊንክ በመግባት ምንም አይነት ቻሌንጅ እንኳን ባትጠቀሙ እዚህ ውስጥ ጊቫዌውን በመሳተፍ ቢያንስ እድላችሁን ሞክሩ። ነፃ የሆነ አካውንት 10 ሚሊዮን አካውንት እየሰጡ ነው። ከዛ ውስጥ እንግዲህ እድለኛ የምትሆኑበት ቻንስ ሰፊ ነው። ስለዚህ እድላችሁን ሞክሩ። ፕላስ ደግሞ አሁን እንዴት ዲስካውንት ኮድ እንደምትጠቀሙ አሳያችኋለሁ። እዚህ ጋር ቴክ ቻሌንጅ የሚል አለ። ይሄን ቴክ ቻሌንጅ የሚለውን አንዴ ክሊክ ታደርጉታላችሁ። ከዛ ኢንስታንት ፈንዲንግ ላይ አለ። ኢንስታንት ፈንዲንግ ላይ ለምሳሌ የ5000 አካውንት ከሆነ እናንተ የመረጣችሁት የ5000 አካውንቱን ክሊክ አድርጉት። አካውንት ታይፕ ስማርት ነው። ዴክስ ትሬድን ነው የመረጣችሁት። እንግዲህ ፕራይሱ እዚህ ጋር እንደምትመለከቱት $225 ነው የሚመጣው የ5000 ኢንስታንት አካውንት። ያ ማለት በባለፈውም ተናግሬያለሁ የ5000 ኢንስታንት አካውንት ወዲያው ነው ፈንድድ የምትሆኑት። የባለፈውን ቪዲዮ በደንብ ማብራሪያ ስለሰጠሁት እዚህ ጋር ስክሪኑ ላይ የምትመጣ ካርድ አለች። እሷን ቴክ በማድረግ እሷን ብትነኳት ወደዛ ቪዲዮ ይወስዳችኋል። እዚህ ጋር ምንድነው የምታደርጉት? የምትፈልጉትን አይነት ፌዝ ከመረጣችሁ በኋላ ለምሳሌ ባለ 5000 አካውንት ነው እኔ ለኤግዛምፕል የመረጥኩት። የ5000 ቀጥታ ላይቭ አካውንት መግዛት የምትፈልጉ ከሆነ ይህንን 5000 መርጣችሁ እዚህ ጋር ያሉትን ተርም እና አግሪመንት ትሞላላችሁ፣ ቲክ ታደርጋላችሁ። እዚህ ጋር ፐርሰናል ዲቴላችሁን ከሞላችሁ በኋላ እታች ላይ እዚህ ጋር እንደምትመለከቱት ኮምፕሊት ኦርደር ከሚለው ስር ላይ ሃቭ ዲስካውንት ኮድ የሚል አለ። እሱን ክሊክ አድርጉትና ኢንተር ዲስካውንት ኮድ የሚለው ላይ በካፒታል ሁሉንም በካፒታል አድርጋችሁ ጃኖ ብላችሁ ጻፉ። ጃኖ JANO። ከዛ በኋላ ቫሪፋይ ስትሉት 25% እንደምትመለከቱት $25 ይቀንሳል። ያ ማለት 10% ዲስካውንት ኮድ ነው የሰጡኝ። ለእኔ ለተመልካቾቼ 10% ዲስካውንት ማግኘት ትችላላችሁ ከፕራይሱ። ከዛ ኮምፕሊት ኦርደር ባለፈው ቪዲዮ ላይ እንዴት ሙሉ ለሙሉ አካውንቱን እንደምትገዙ ላይቭ አካውንቱን ተናግሬያለሁ። ስለዚህ እዛ ላይ መሄድ ትችላላችሁ። አይ ቲንክ ለቻሌንጅ ለኖርማል ቻሌንጆችም እንትን ሳይል አይቀርም ሳይሰራ አይቀርም። የስ ኖርማል ቻሌንጆችንም ዋን ስቴፕም ቱ ስቴፕም መጠቀም ብፈልጉ የኔ ዲስካውንት ኮድ ይሰራል። ጃኖ የሚለውን ዲስካውንት ኮድ ተጠቀሙት። ሌላኛው ደግሞ ሞር ይሄንን ቪዲዮ እንድሰራው የገፋፋኝ ነገር ፊት ለፊት ላይ የ10 ሚሊዮን ኢን ቻሌንጅስ ጊቫዌ የሰጡ ነው። አወር ቢገስት ጊቫዌ ኤቨር ይላል። ትልቁን ጊቫዌ እየሰጡ ነው እነሱ በዚህ ሰዓት 10 ሚሊዮን በድምሩ 10 ሚሊዮን የሚደርስ ቻሌንጅ በተለያዩ እድለኞች እየሰጡ ነው። በአጋጣሚ እታች እዚህ ጋር እንደምትመለከቱት እኔ የ50,000 አካውንት ገዝቻለሁ ከነሱ። ከረንትሊ አክቲቭ ነው እንደምትመለከቱት። ትሬድ እያደረግኩበት አይደለም ግን እስካሁን አልጀመርኩትም ቻሌንጁን። ግን ቻሌንጅ ገዝቻለሁ። ኢንስታንት አካውንት አይደለም ቻሌንጅ ነው። ፐርሰናሊ ኢንስታንትን ሪከመንድ ያደረግኩት ተናግሬያለሁ በባለፈው ቪዲዮ ላይ። የምትፈልጉ ሰዎች ኢንስታንትን ምክንያቱንም አስረድቻለሁ። ገንዘብ የሌላችሁ ሰዎች፣ አቅሙ በደንብ የሌላችሁ ትናንሽ አካውንቶችን ኢንስታንትሊ ፈንድድ መሆን ትችላላችሁ ያለ ቻሌንጅ። እኔ ግን 50,000 አካውንታቸውን ለመሞከር ስለፈለግኩኝ ነው። ካምፓኒው ስኬል እንትኑ አሪፍ ነው። ስኬል ለማድረግ 10% ነው የሚጠበቅባችሁ። ሩሎቹን በባለፈው ተናግሬያለሁ እና በጣም አሪፍ የሆነ ካምፓኒ ነው እስካሁን ካየሁት። ትረስት ፓይለት ላይም ከ1000 በላይ ጥሩ ሪቪው አላቸው እና ሞስት ላይክሊ ልጅት የሚሆን ፓርታቸው በጣም ከፍተኛ ነው ብዙ ጊዜ። ስለዚህ ይሄኛውን ጊቫዌ እንዴት ነው የምትሳተፉት? እዚህ ጋር ጆይን የምትላለች እሷን ጆይን የምትለዋን አንዴ ክሊክ ታደርጓታላችሁ። እዚህ ጋር እንደምትመለከቱት ኦፕን ደ ቦክስ ይላል። እችኛዋን ኦፕን የምትለዋን አሁን ክሊክ ሳደርጋት
ራንደምሊ የሚደርሰኝን ነገር አላቅም። ስለዚህ የሚደርሰኝ አካውንት ከሆነ አካውንቱን እናገኛለን። ከዚህ በፊት ግን አንድ እጣ ተሰጥቶኝ ነበረ። እዛ ላይ የደረሰኝ 17% ዲስካውንት ኮድ ነው። ስለዚህ ቺን ኦፕን የምትለዋን ክሊክ አደርጋታለሁ። እንደ አጋጣሚ ሆኖ አሁንም ምንድነው የደረሰኝ 17.5% ዲስካውንት ኮድ ደርሶኛል ማለት ነው። የተለያየ እጣ ነው ያላቸው። የ50 ሺህ አካውንት፣ የ10 ሺህ አካውንት፣ የ100 ሺህ አካውንትም ሊደርሳችሁ ይችላል። እንደ እድላችሁ ነው። ለኔ እንደ ድንገት 17.5% ዲስካውንት ኮድ ነው ያገኘሁት። ይህንን ዲስካውንት ኮድ ዲስክሪፕሽን ስር ላይ አስቀምጥላችኋለሁ። ሊንኩን ተጠቅማችሁ ስትሄዱ ይህንን ዲስካውንት ኮድ መጠቀም ትችላላችሁ። ስለዚህ የእናንተን እድላችሁን ሞክሩ። አካውንት ሊሆን ይችላል የሚደርሳችሁ፣ ወይም ደግሞ ዲስካውንት ኮድ እንደኔም ሊደርሳችሁ ይችላል። ግን ብዙ ጊዜ አካውንት ከደረሳችሁ ያው አካውንታችሁን ኮንታክት አድርጋችሁ መውሰድ ትችላላችሁ። የዛሬው ቪዲዮ ይህንን ይመስላል። ስለ ዌብሳይቱ አንዳንድ ነገር ልበላችሁ በሚል ነው። አይ ቲንክ ካምፓኒው በእኔ ፐርሰናል ኦፒኒየን በጣም ቤስት ነው። ቤስት የሆነ ካምፓኒ ነው እስካሁን ከሚያቀርቡት ኦፈር አንጻር። ፔይአውታቸው አሪፍ ነው። ስኬሊንግ ፕላናቸው ቤስት ነው። ፔይአውት የሚከፍሉበት ከ80 እስከ 90% ይከፍላሉ። ስፕሊት ማለቴ። ትረስት ፓይለት ላይም ደግሞ ሪቪዋቸውን ቼክ ብታደርጉት በጣም አሪፍ የሆነ ሪቪው ያላቸው፣ ቤስት ሪቪው ነው ያላቸው። ዲስኮርዳቸውም በጣም ፈጣን ቤስት የሆነ ሰፖርት ነው ያላቸው። ከስተመር ሰፖርታቸው በጣም ቤስት የሚባል ነው እስካሁን ባየሁት። በጣም ፋስት የሆነ ሪስፖንድ ነው የሚሰጡት። ስለዚህ ይህ ኦፈር ፐርሰናሊ እየተጠቀምኩት ነው ተናግሬያለሁ። ስለዚህ ፐርሰናሊ እየተጠቀምኩት ያለው ነው። 50 ሺህ አካውንት ገዝቻለሁ። እሱ ወደፊት ከነሱ ጋር ያለኝን ነገር ምናልባት ቴሌግራም እና ኢንስታግራም ላይ ማሳወቅ ይሆናል። ይህንን ጊቫዌይ በደንብ እንድትሳተፉት አበረታታለሁ። ምናልባት እድላችሁ አይታወቅም። አካውንት በነፃ ልታገኙበት ትችላላችሁ። 10% ዲስካውንት ኮድ ደግሞ ስክሪኑ ላይ እንደምታዩት ጃኖ የሚለውን ተጠቀሙ። 10% ከምትገዙት ኢንስታንትም ይሁን ማንኛውም አካውንት ላይ 10% ዲስካውንት ኮድ ታገኛላችሁ። የዛሬው ቪዲዮ ይህንን ይመስላል። መልካም ጊዜ